ሰላም ጤና ይስጥልኝ ክብራትና ክብራን አድማጮቻችን በያላችሁበት የዓለም ጫፍ ሁሉ የፈጣሪ ሰላም ከሀበሻ ኢንፎ ሚዲያ ተከታታዮች ጋር እንዴት ናችሁልን እንዴት ቆያችሁልን አሁን ላይ እየወጡ ያሉ አስደሳች እንዲሁም አስደንጋጭ መረጃዎች ይገኛሉ ከእነኝህም መካከል ሉላ ገዙ ሞዴል ጋዜጠኛና ተዋናይት የሆነችው ድንቅ አርቲስትና እንደው የቁንጅና ውድድርም አሸናፊዋ አሁን ላይ ጉዳይ ከኢቢስ ቴሌቪዥን እንደተባረረች ና ከኢቢስ ቴሌቪዥን ደግሞ የተባረረችበት ምክንያት አስደንጋጭ እንደሆነም ታውቋል የግድ መሰማት ያለበትም መረጃ ነው ሌሎችም በእሷ ዙሪያ አስደንጋጭ አስደሳች መረጃዎችም እየወጡ ይገኛሉ እኛም ከታማኝ የመረጃ ምንጫችን ያገኘነውንም ዘገባ አጠናክረን ልናስቃኛችሁ ወደ እናንተ ውድ የሀበሻ ኢንፎ ሚዲያ መተናል ታዲያ ለቻናሉ አዲስ ከሆናችሁ ሰብስክራይብ እንዲሁም ይህም ቪዲዮ ላይክ ለወዳጅ ዘመዶቻችሁ ሼር በማድረግ አብሮነታችሁን አሳዩን ቀጥታ ወዲያስኩላችሁ ዝርዝር ጉዳዮች በዚሁ አለፍኩኝ ተወዳጇም አርቲስት ሉላ ገዙ ሞዴል ጋዜጠኛ እንዲሁም ታዋናዊት ናት 1998 እስከ 200 ዓ ም ድረስ የቁንጅና ውድድር ዋና አሸናፊ በመሆን ቆይታለች በጣም ድንቅ አርቲስት ናት ብዙዎችም ይወዷቷል ያከብሯታል ሙሉ ለሙሉ በሚባል ደረጃ በ1998 እስከ 200 ድረስ የቁንጅና ውድድር አለሙን ተቆጣጥረው አንደኛ እየወጣች ነበር ለዚህ ሁላ ዋነኛ አስተዋጽኦ ደግሞ ባልጠበቅኖ መልኩ የቴዲ አፍሮሚስትም አምለሰት ሙጪናት የቴዲ አፍሮሚስትና እንዲሁም ደግሞ ሉላ ገዙ በመልክ የመመሳሰል ነገር አለ ብዙዎችም እንደውም ዘመድ ናችሁ ወይ እስከ ማለትም ደርሷል ግን አው ዘመድ ናቸው ደስ በሚያሰኝ ሁኔታ ሉላ ገዙ በአንድ ኢንተርቪው ላይ እንደተናገረችው የሩቅ ዘመድ እንደሆኑና ግን አምለሰት ሙጬና ሉላ ገዙ እንደ እንደሚታዩ ተናግራለች ይህን ደግሞ እንደ ጓደኛ እንደ ህተማሞችም የሚተያዩበት ዋነኛ ምስክር አምለሰት ሙጪ ከአርቲስት ቴዲአፍሮ አፍሮ ጋር ስትጋባ አንደኛ ሚዜ የነበረችው ሉላ ገዙ ነበረች ማለት ነው ያው ማንኛውም ሰው አንድን ግለሰብ እንደዚህ ደግሞ እናቃቸዋለን መቼስ ቴዲ አፍሮ ሰርግ ማለት አምለሰት ሙጪ ሁለቱም ፌመስ ናቸው እጅግ በጣም ታዋቂ ናቸው ፕሮግራማቸው ላይ አይደለም እንኳን እንደዚህ ሰርጋቸው ላይ አንደኛ ሚዜ መሆን ትልቅ የሆነ ዝምድና ቢኖራቸው ነው ማለት ነው ለዛም ነው የአርቲስት እንግዲህ አምለሰት ሙጪም እሷ እንግዲህ ባልደረቡ አምናት ሁሉም ነገራናት አማካሪዋናት ብቻ እኔና እሷ ማለት ነን ስትል ሉላ ገዙም በአንድ ኢንተርቪው ተናግራለች ሉላ ገዙ በእጅጉኑ ከታወቀችበት አንዱ ማስታወቂያ ነው ይህም ከ1999 1 9 እስከ 203 እና እስከ 204 አጋማሽ ድረስ አንድ ማስታወቂያ በእጅጉ ፌመስ ሆኖ ነበር ይሄ ማስታወቂያ ሰንሴሽን ኮንዶም ነው ሁላችንም እንደምናውቀው ይሄ ሰንሴሽን ኮንዶም በአመትም በዚህ ብቻ ከ500 እስከ ሚሊየን ብር ገደማ ታገኝበት ነበር ነገር ግን ሉላ ገዙ እንደው ይሄን ሰንሴሽን ኮንዶም ስታስተዋውቅ ብዙን በ1999 ከ ማለት በቃ የኢትዮጵያ ማህበረሰብ ጭራሽ በቃ ምንም ያልዘመነበት ማለት ነው እንደዚህ ማውራት እንኳ አይደለም በቃ የዚህ ማስታወቂያ ራሱ ሲል መቀየር ልጅ እንዳየው ማድረግ በቃ ያለመሰልጠን ስልጡን አለመሆን የኋራ ቀር ህዝቦችም የመሆን ባህር የሚታይበን ዘመን ነበር አሁን 2015 ላይነን በቃ ቢያንስ ኢትዮጵያ ላይ እንደዚህ አይነቱ ነገር በሶሻል ሚዲያ ራሱ ከኮሮና በኋላ ነው በብዛት ዋይፋይ በየቤቱ ገብቶ ራሱ የተንሰራፋው ከዛ በፊት አብዛኞቹም ዋይፋይ አያውቁም ነበር ማለት ነው ዋይፋይ ደግሞ ካልመጣ በፊት አሁን ዋይፋይ ሲመጣ ነው እንጂ ብዙ ነገር ቲክቶክ ላይ ስታይ ዩቲብ ላይ የተለመደው ከዛ በፊት ሁሉም ቤተሰብ አንድ ላይ ቁጭ ብሎ ነበር ቲቪ የሚመለከተው በዚህ ሰዓት እንዲህ አይነት ማስታወቂያ ማየት ደግሞ የተለመደ አይደለም ሉላ ገዙ ግን በድፍረት እንግዲህ በዚህ ማስታወቂያ ነቅሳ ከ1999 እስከ 203 ሰዎች ደግሞ ያው አንደኛ በጣም የነገሰችበት ምክንያት ሌሎች ማስታወቂያዎች በስፋትና በብዛት አይታዩም ይሄ ግን በኢትዮጵያ ኢንተርቴንመንትም እንዲሁም ኒውስ የተለያዩ ቻናሎች ላይ በስፋት ፕሮሞሽን ሲሰራበት ቆይተዋል ከዚህም ባሻገር እንደሌሎች ሌሎች ማስታወቂያ ሳይሆን ይህን ማስታወቂያ ደግሞ ሰው ትኩረት ሰጥቶ ነው የሚወ ከተመለከታችሁ እንዲህ ለዚህም ተሰርተዋል እያለ በቃ በዛን ጊዜ ሁሉ ነገር ብርቅና ኢማጅን ስለነበር ይታይ ነበር ይህም ማስታወቂያ ግን እንደምታስቡት ታይቶ ብቻ አላበቃም በእጅጉኑ ከቤተሰቦቿ ከወዳጅ አዝማዶቿ አቃ ያው ብዙ ግንዛቤ ስላልነበረ እንዴት እንዲህ ከፈጣሪ ወጣ ስራ ትሰሪያለሽ ልጅ ከሰጠ ፈጣሪ ነው ይህም መጠቀም ያለብሽም እንደዚህ እያሉ በቃ ቤተሰብ ንዝንስ ታቃላችሁ እስከ ጥግ ድረስ የተለያዩ ነገሮችም እየገፉባት ቆይቷል የሙዚቃ ኢንዱስትሪ ላይ እንዲሁም በሞዴሊንጉም ያው የቆንጅና ውድድር አሸናፊ በመሆን ከ1998 እስከ 2020 ዓ.ም ድረስ ነቅሳለች ከዚህ በኋላ የተለያዩ በጋዜጠውን በተወነው በሞዴሊስቱም አለም ሰርታ ብቆይም በመጨረሻ ከአንድ ዓመት በፊት ኢቢኤስ ቴሌቪዥን ላይ አቅራቢ በመሆን ሰርታለች በዚህም በሳምንት እስከ አስር ሺህ ብር ገደማ ማለት ነው ያው በወርስ እና ሰላው ወደ አርባ ሺ ብር ገደማ ይከፈላት ነበር ያው ክፍያ እየጨመረ ይሄዳል መጀመሪያ በዛ ሂሳብ የተቀጠረችው ከአስር 10 ዓመት በፊት ደግሞ በፍቅር ከአንድ ነጋዴ ጋር ተሳስራ በጋብቻም ተጣምራ ነበር ከሱም ሁለት ልጆች ቢወልዱም ነገር ግን እነዛ ልጆች የፍቅራቸው መንስኤ አልሆኑም ልጅ ወለዳችሁ ማለት ያው በፍቅር አብራችሁ ትኖራላችሁ ማለት አይደለም በሷ በሉላ ገዙና እንዲሁም ደግሞ በፍቅረኛ መካከል በባለቤቷ የተለያዩ ግጭቶች ከቀን ወደ ቀን መስተዋል መባባስ ጀመሩ እነሱም ይሄን ግጭቶች ከማርገብ ይልቅ እንደውም ቡግ እያሉ ነገራቶችን ሲጨማምሩበትም ለመለየት ለፍቺ በቅተዋል ማለት ነው አሁን ላይ ደግሞ በእጅጉኑ ከሚታወቁና በቅርብ ጊዜ ብዙዎችን ካስነቡ ድራማዎች አንዱ እረኜ ዋናና ፈርቀዳጅ ድራማ ነው እረኜ ድራማ ይ ተዋናይት በመሆን አበርክታለች በጣም ታውቃለች ሉላ ገዙ ሞዴል ናት። በሞዴሊንጉ ከ1998 እስከ ሁለት ሺ እንግዲህ በቁንጅና ውድድር መርታለች ከዛም ጋዜጠኛ ናት ይህን ጋዜጠኛ ሙይነቷን ደግሞ በኢቤስ ቴሌቪዥን ላይ አቅራቢ በመሆን ከአመት በፊት እስካሁን ድረስ ስታበረክት ቆይታለች ማለት ነው አሁን ላይ ደግሞ በትወነውም በእረኝ ድራማ ላይ በጣም ትልቅ የሆነ ፈርቅ ከሚታወሱና ከማይረሱ ሰዎች መካከል አንዱ እሷናት ያው ሳያደምሴም አለችበት እሷም የተለያዩ እውቁ አርቲስቶች አሉ ሉላም ገዙ ዋነኛዋናት እንደው በቆንጅና ብዙ ወንዶችም ይማረካሉ ብዙዎችም ለጋ ብቻ ጠይቆኛል ብላለች በአንድ ኢንተርቪው ላይ እንደውም ወንዶች ምን አይነት ናቸው አንድን ሴት ዝም ብለው ስላዩ ብቻ ፈቅረሻለው ብለው ለፍቅር ይጠይቃሉ ነገር ግን ዋና ከውስጧ ነው እንጂ ውጪዋ አይደለም ውስጣ ነው አይተው እንደው ተመልክቷት ምንህል ከፈጣሪ ጋር ያላት ቁርኝት አሪፍ ነው ከቤተሰብ ጋር የሚለው ብለው ሁሉ ነገር ቢያጤኑ አሪፍ ነው አብዛኛው ወንዶች ግን የሚያዩት ከላይ በቁመና ና በዳሊን ነው የሚያስቡት ስትልም ተናግራለች እኛም ልክ ነው እንላለን ይህን እንደ አይነት አስተሳሰብ ያላችሁ ወንዶች ችግራችሁን ቅረፉ እንላለን እስከ ቪዲዮ መጨረሻ አብረናቸው የነበር ነው ሀበሻ ኢንፎ ሚዲያ ነበርን ታዲ ለቻናሉ አዲስ ከሆናችሁ ሰብስክራይብ እንዲሁም ይሄን ቪዲዮ ላይክ ለወዳጅ ዘመዶቻችሁ ሼር በማድረግ አብረነ ታችሁን አሳዩን በበኋላ ላይ በሌላ ባልተሰሙት ጉስ አዳዲስ ሰበር መረጃዎች እንመለሳለን እስከዛው ድረስ በያላችሁበት የዓለም ጫፍ ሁሉ ቸርቆዩን